የገመተ እንብዛም አልነበረም። በቴክኒክም በኩል ሆነ በፕሮግራም አቀራረብ የኢትዮጵያ ቴሌቪዥን አገልግሎት በጣም የመሻሻል መልክ አሳይቷል ብዬ አምናለሁ። ለምሳሌ ያህል የዛሬ 5 ዓመት የኢትዮጵያ ቴሌቪዥን አገልግሎት ሲቋቋም በቴሌቪዥን ቴክኒክ የሰለጠኑ ኢትዮጵያውያን እንደማታውሱ አንድም አልነበረም። ነገር ግን በዚህ ባጭር ጊዜ ውስጥ ዛሬ የኢትዮጵያ ቴሌቪዥን አገልግሎት ሙሉ በሙሉ በኢትዮጵያውያን ሲካሄድ በማይቴ በጣም ደስ ይለኛል። ወደፊትም ደግሞ በበለጠ ቴክኒኩን አሳምሮ ኢትዮጵያውያን በብዛት ሰልጥነው እንደሚገኙ ተስፋ አለኝ። እርግጥ በስቱዲዮ ውስጥ በዚህ በኢትዮጵያ ቴሌቪዥን ስቱዲዮ ውስጥ የሚዘጋጁት ፕሮግራሞች ወሬ፣ የቴሌቪዥን ትርኢት፣ ዓለም እንዴት ተነበተች፣ እንዲሁም ህብረት ትርኢት ናቸው። በጥቂቱ እነዚህ ናቸው። ነገር ግን ሌላ በዚህ በስቱዲዮ ውስጥ የሚዘጋጁ ፕሮግራሞች